سلام يبزال لاتشو باراتيك بيت سبوچ اندي تال لاتشو زاري دمو ريجستر سلا رقاچو بيتشا خايا يو اي سي دي تي امي ستاچو عدي سايت نو يجيل لاتشو متاوت لباراتيك عدي سيو ناچو لايك سبسكرايب نا يدول ملك كتوان اول مارك بيت سبي نبراچو دمو هين فيديو لايك نا شير مارك اندا يرس يزي نم سايت لينك ديسكريبشن بوكس لي كوچ عارك يلا چوال لك ستون چانو اندزي كفت لاتشو ايميل اچون تامتو نا زيگا تاسكب اللاچو پاسورد اچون تاسكب اللاچو انفيتيشن كور متروان اندالج بمتو ساين اپ متروان اند گزي تچانو اتالاچو لك ساين اپ ارگاچو سگبو اندزي ماستوقيا تايالاچو انبباچو اند چرساچو زچگا تامتو نا ايناو متروان تچانو اتالاچو ريجستر سلا ارگاچو قدم اندنگرخواچو 20 يو اس دي تي يسطاچو ورد يالن سناي ازيگا ك في اي بي 1 جمرو لوك لوك هونوال እንዲሁም ደግሞ ከዚህ ሳይት ላይ ወጪ ያረጉት እዚህ ጋር ኖቲፊኬሽናቸውን እናገኛለን ስለዚህ ዲቴሉን ለማየት ሚ የምትሏን አንድ ጊዜ እንጫናታለን ልክ እሷን سنጫን ይሄው እንደምታዩት VIP 0 ነው ሬጅስተር አርጌ 20 USDT ብቻ ነው የተሰጠኝ ስለዚህ ፓኬጆችን እናያለን እሱን ለማየት VIP የምትሏን አንድ ጊዜ እንጫናታለን ልክ VIP የምትሏን አንድ ጊዜ سنጫን ከ VIP 1 ነው የሚጀምረው VIP 1 ላይ 20 USDT ነበረን 15 USDT አድ በማድረግ በየቀኑ ደግሞ ሁለት ታስኮችን 2.5 USDT ያላቸውን በመስራት 5 USDT ወጪ ማድረግ እንችላለን። ሁለተኛው VIP 2 አንሎክ ለማድረግ ከኛ የሚጠበቀው 100 ቶታል ሲሆን 20 ተሰጥቷል 80 USDT ዲፖዚት በማድረግና በየቀኑ 5 ታስኮች 6 USDT ቫልዩ ያላቸውን በመስራት 30 USDT ደግሞ ወጪ ማድረግ እንችላለን። ልክ ደግሞ VIP 3 ጋር سنመጣ ከኛ የሚጠበቀው ስንት ነው? 300 USDT ዲፖዚት በማድረግና አምስት አስኮችን 20 USDT ቫልዩ ያላቸውን በመስራት 100 USDT ወጪ ማድረግ እንችላለን። VIP 4 ጋር سنመጣ 1200 USDT ዲፖዚት በማድረግ በየቀኑ 350 USDT ወጪ ማድረግ እንችላለን። VIP 5 ን አንሎክ ለማድረግ ከኛ የሚጠበቀው 2800 ሲሆን በመትኩ 750 USDT ወጪ እናረጋለን። VIP 6 ጋር سنመጣ ደግሞ 8000 USDT ዲፖዚት አድርገን በየቀኑ 2000 USDT ወጪ እናረጋለን። VIP 7 ወይ ደግሞ VIP 7 ጋር سنመጣ 16000 USDT ዲፖዚት በማድረግ 4100 USDT ወጪ እናረጋለን። VIP 8 38000 USDT ዲፖዚት በማድረግ በየቀኑ 10 ታስኮችን በመስራት 10000 USDT ደግሞ ወጪ ማድረግ እንችላለን። ወረድ ስንል የመጨረሻ ምናገኘው VIP 9 እና 10 ነው። VIP 9 ን አንሎክ ለማድረግ ከኛ ዲፖዚት እንድናረግ የሚጠበቅብን 80000 USDT ነው ማለት ነው። ከዛ አምስት ሺህ ዩኤስዲቲ በየቀኑ ወጪ እናረጋለን። የመጨረሻው ትልቁ የሚባለው VIP 10 ነው። በVIP 10 150000 ዩኤስዲቲ ዲፖዚት ይደረግና በመትኩ 10 ታስኮችን በመስራት 50000 ዩኤስዲቲ ወጪ ማድረግ ትችላላችሁ። እኔ ፋይናንሻል አድቫይዘር አይደለሁም፣ ግን ለእናንተ ለማሳየት VIP 1 ን አንሎክ ለማድረግ የሚጠበቅብኝን 15 ዩኤስዲቲ ዲፖዚት አድርጌ አሳያችኋለሁ። እሱንም ለማድረግ ቀጥታ እንደምትም ሆም የምትለው ጋር ትመጣላችሁ። ሆም የምትለው ጋር እንደመጣችሁ እዚች ጋር እንደምታዩት ሪቻርጅ ምትላለች። እሷን አንድ ጊዜ ትጫኗታላችሁ። ሪቻርጅ ባላንሳችሁ እዚህ ጋር ወዴት ሪቻርጅ እንደምታረጉ USDT TRC20 የሆነ ዋሌት ያመጣላችኋል። እሱን እዚች ጋር ተመጡና ኮፒ ትሉና ወደ ትረስት፣ ወደ ባይናንስ፣ ወደ አላችሁ ወደ ማንኛውም ክሪፕቶ ዋሌት ትሄዱና ሪቻርጅ አርጋችሁ የሚጠበቅባችሁን ተመልሳችሁ በመምጣት ሪቻርጅ ኮምፕሊትር ምትሏን አንድ ጊዜ ስትጫኗት ባላንሳችሁ ወዲያው ሪቻርጅ ያረጋል። ልክ ሪቻርጅ አርጋችሁ ስትመጡ ሪቻርጅ ባረጋችሁት VIP ሌቭል ይከፈትላችኋል። የኔ አሁን VIP 1 ተከፍቶልኛል። ከዛ ያሉትን ታስኮች ለመስራት ታስክ ምትለዋን እዚች ጋር እንመጣና እናያለን። ምንም ታስክ እዚህ ጋር ያሳየኝ አይደለም። የነበሩት ታስኮች ሁለት ናቸው። ሁለቱንም ግን እኔ ስለሰራው ነው። ስለዚህ መስራት ለማረጋገጥ ኮምፕሊት ምትለዋን አንድ ጊዜ እንጫናታለን። ይሄው እዚህ ጋር እያንዳንዳቸው ሁለት ታስኮች ስንት ስንት ቫልዩ ያላቸው ናቸው? 2.5 USDT 2.5 USDT ቫልዩ ያላቸው ናቸው። እሱን ደግሞ ልክ ከሰራችሁ በኋላ ወጪ ለማድረግ ሆም ወደ ምትለው ተመልሳችሁ ትመጡና ቀጥታ withdraw ምትለዋን እቺን በመጫን ወጪ ታረጋላችሁ። እኔ እሷንም 5 USDT ወጪ አርጋለሁ። እርግጠኛ ለመሆን ወጪ ያረኩትን ለማየት ደግሞ እዚች ጋር የሳጥን ወይ ደግሞ የፖስታ መልእክት አለ። ይሄው እዚህ ጋር withdraw successful ብሎኛል። ስለዚህ እሷን እዚች ጋር መተን እንነካትና እናያታለን ስንት USDT ወጪ እንዳረኩኝ። እዚህ ጋር ፔመንቱን ታያላችሁ። 5 USDT ወጪ አርጌ ወደ ባይናንስ አስልኬያለሁ። አሁን ደግሞ ባይናንስ ላይ ሄጄ የተቀበልኩትን 5 USDT ላሳያችሁ። አሁን ወደ ባይናንስ መተናል ለእናንተ ለማሳየት። ይሄው እዚህ ጋር እንደምታዩት 5 USDT ከ1 ደቂቃ ነው ከ2 ደቂቃ በፊት ተቀብያለሁኝ። ስለዚህ እሱን አንድ ጊዜ ብንጫ ነው ይሄው
እያንዳንዱን 5 USDT ወጪ አረጋለሁ። ስለዚህ ይሄ ሳይት ዛሬ ላይ እንደሚከፍል ከነ ፔመንት ፕሩፍ ሰርቻላችኋለሁ። ለሚኖራችሁ ማንኛውም ሐሳብና አስተያየት ኮሜንት ላይ ጻፉልኝ። ለባራቴክ አዲስ ሆናችሁ ላይክ ሰብስክራይብ አድርጉ። በሌላ ቀን በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።